1, 2, 3, come on! የኦሊጎነ ሶሻየርን ጉዳይ እናንሳና ወደ አውሮፓ ትልልቅ ሊጎች የተደረጉ ጨዋታዎች አሉ። የነሱን ጨዋታዎች ውጤቶች አስተዋውሰን ደግሞ የኦሊን ጉዳይ በስፋት እንመለስበታለን። ትናንትና ኦሊጎነ ሶሻየር ተሰናብቷል። በዚህ ሳምንት ማንቸስተር ዩናይትድ በዋትፎርድ 4-1 በሆነ ውጤት ነው የተሸነፈው። በአጠቃላይ ቁጥራዊ መረጃዎቹ ምን ይመስላሉ? ኦሊ እንዲሰናበት ያስገደደው በተለይም ደግሞ በእንግሊዝ ፕሪሚየር ሊግ 12 ጨዋታዎች ናቸው የተደረጉት። የመጀመሪያ 3 ጨዋታዎች በጣም ጥሩ ነበሩ። ከ3ቱ ጨዋታዎች በኋላ 9ቱ ጨዋታዎች ደግሞ ለማንቸስተር ዩናይትድ ጥሩ ውጤት ያስመዘገበባቸው ጨዋታዎች ቢኖሩም በተለይ የቶተናሙ ጨዋታ 3-0 በጣም ጥሩ ውጤት የተመዘገበበት ነው። ኒውካስል ዩናይትድ እና አራላንድ ክርስቲያኖ ሮናልዶ የመጀመሪያውን ጨዋታ ባደረገበት ሳምንት አራተኛ ሳምንት ላይ ማሸነፍ ችሏል። ነገር ግን በሊቨርፑል ባስቶን ቪላ እንደዚሁም በማንቸስተር ሲቲ ሽንፈት አስተናግዷልና የተሸነፈበት መንገድ ደግሞ ማንቸስተር ዩናይትድ አሰልጣኙ እንዲባረር ምክንያት ነው። በተለይ ደግሞ በዚህ ሳምንት 12ኛ የጨዋታ ሳምንት ላይ በዋትፎርድ 4-1 መሸነፉ ለአሰልጣኙ ስንብት ምክንያት ሆኗል። ቁጥራዊ መረጃዎችን እንመለከታለን። አንዳንድ ተንታኞች ደግሞ ክርስቲያኖ ሮናልዶ ማንቸስተር ዩናይትድን ከመቀላቀሉ በፊትና ክርስቲያኖ ሮናልዶ አራተኛ ሳምንት ጀምሮ ወደ ማንቸስተር ዩናይትድ አምርቶ መሰለፍ ከጀመረ በኋላ ማንቸስተር ዩናይትድ የተለያየ ቡድን ነው፣ ስለዚህ ተችቶች ሁሉ ኦሌ ላይ ብቻ መሆን የለበትም በሚልም የሚያነሱ አሉ። እሱንም እንመለከታለን። ሁለቱንም ሚዛናዊ በሆነ መልክ ለመመልከት እንሞክራለን። ኦሌ ከተሰናበተ በኋላ በርካታም አስተያየቶች ተሰጥተዋል። የቀድሞ የክለብ አጋሩ በአብሮ በማንቸስተር ዩናይትድ የተጫወቱ ተጫዋቾች ማንቸስተር ዩናይትድ አስተያየት ሰጥተዋል። እነሱንም እንመለከታለን። ነገር ግን ውጤቶችን በመግለጽ ብንጀምር ጥሩ ነው። ትናንትና በእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ ኤቨርተንን 3-0 በሆነ ውጤት ማሸነፍ ችሏል። ለማንቸስተር ሲቲ ስተርሊንግ በ44ኛው ደቂቃ፣ ሮድሪ በ55ኛው ደቂቃ በተለየ ሮድሪ ጎል ምናልባት በአመት ውስጥ ምርጥ ጎል ለመባል ከሚፎካከሩ ጎሎች መካከል አንዷ ናት። ትናንትና በጣም ግሩም ጎል ነው ከርቀት ማስቆጠር የቻለው። በርናንዶ ሲልቫ ደግሞ በ86ኛው ደቂቃ ሌላኛውን ጎል አስቆጥሯል። ማንቸስተር ሲቲዎች ትናንት በኤቨርተን ላይ ፍጹም የበላይ ነበሩ። በኳስ ቁጥጥር፣ በሙከራ፣ በሁሉም ረገድ አሳማኝ የሆነ እንቅስቃሴ አድርገው ነው ማሸነፍ የቻሉት። በእርግጥ ከዚህ በፊትም በነበሩ ጨዋታዎች በተለይ ከማንቸስተር ዩናይትድ ጋር በነበረው የኦልትራፎርዱ ጨዋታ ላይም በኳስ ቁጥጥርም በሙከራም በሁሉም ነገር ማንቸስተር ሲቲ የበላይ እንደነበረ የሚታወስ ነው እና የእንግሊዝ ፕሪሚየር ሊግ የዘንድሮ ውድድር አመት ዋንጫ ለማንሳት በቼልሲ በማንቸስተር ሲቲ እና በሊቨርፑል መካከል የሚደረገው ፉክክር በደንብ እንዲጠበቅ የሚያደርግ ነው። ቼልሲ በዚህ ሳምንት ቅዳሜ ዕለት 3-0 በሆነ ውጤት ማሸነፍ ስለቻለ ትናንትና ማንቸስተር ሲቲ አሸንፎ ከቼልሲ ጋር ያለውን የነጥብ ልዩነት ወደ 3 ዝቅ ማድረግ ችሏል። ቼልሲ 29 ነጥብ ነው ያለው፣ ማንቸስተር ሲቲ ደግሞ 26 ነጥብ ይዟል። ሌላኛው ጨዋታ በቶተናም እና ሊድስ ዩናይትድ መካከል የተደረገ ጨዋታ ነው። ቶተናም ሊድስ ዩናይትድን 2-1 ሲያሸንፍ በመጀመሪያ ዳን ጀምስ በ44ኛው ደቂቃ የቀድሞ ማንቸስተር ዩናይትድ ተጫዋች ለሊድስ ዩናይትድ ጎል አስቆጥሮ መሪ መሆን ችሎ ነበረ። ከረፍት መልስ ግን ቶተናሞች ሁለት ጎሎችን አስቆጥረዋል። ሆይቤ በ58ኛው ደቂቃ እንደዚሁም ደግሞ ስፔናዊ ሬጌሉን በ69ኛው ደቂቃ ጎል አስቆጥረው ቶተናሞች 2-1 አሸንፈዋል። አንቶኒዮ ኮንቴ ቼልሲን ቶተናምን ከያዘ በኋላ በጨዋታ ረገድ ትችቶች ገና በሁለት ጨዋታዎች ከቶተናም ደጋፊዎች አስተናግዷል። የሚመርጣቸው ተጫዋቾች አሁን ላለው ቶተናም የሚመጥኑ አይደሉም በሚል በቋሚነት መሰለፍ የሌለባቸው ተጫዋቾች ወደ ቋሚነት መጥተዋል በሚል ትችቶች ነበሩ። ትናንትና 2-1 በሆነ ውጤት አሸንፎ በፕሪሚየር ሊጉ ከቶተናም ጋር የመጀመሪያውን ውጤት አስመዝግቧል። ቼልሲ 29፣ ሲቲ 26፣ ሊቨርፑል 25፣ ዌስትሃም 23። በዚህ ሳምንት በሊቨርፑል 4-0 የተሸነፈው አርሰናል 20 ነጥቦችን ይዘው እስከ 5ኛ ያለውን ደረጃ ይዘዋል። ሊቨርፑል በጣም አሳማኝ የሆነ ሳምንትን ያሳለፈው አርሰናልን 4-0 አሸንፏል። እንደተለመደው መሐመድ ሳላም በዚህ ሳምንት ጎል አስቆጥሯል። ዲያጎ ጆታ ግሩም ጎል አስቆጥሯል። በአርሰናል በኩል አሮን ራምስዴል ጥሩ 4 ጎሎች ቢቆጠሩም ጥሩ የተንቀሳቀሰበትም ጨዋታ ነበረ። ወሳኝ ጎል ሊሆኑ የሚችሉ ኳሶችን መመለስ ችሏል። ከፍተኛ ጎል አስቆጣሪነቱን መሐመድ ሳላ ይመራል 11 ጎሎችን አስቆጥሮ። መሐመድ ሳላ 11 ጎሎችን ማስቆጠሩ ብቻ አይደለም 7 ጎል የሆኑ ኳሶችንም አመቻችቶ ማቀበል ችሏል። የሊቨርፑሉ ሌላኛው ኮከብ ሳዲዮ ማኔ 7 ጎሎችን አስቆጥሮ ይከተላል። 1 ጎል የሆነ ኳስ ሰጥቷል። የሌስተር ሲቲው ጄሚ ቫርዲም 7 ጎሎችን አስቆጥሮ 1 ጎል የሆነ ኳስ ማቀበል ችሏል። ሁለተኛ ደረጃ ላይ ይገኛሉ ሁለቱ ተጫዋቾች። አንቶኒዮ የዌስትሃሙ 6 ጎሎችን አስቆጥሮ ይከተላቸዋል። 3 ጎል የሆነ ኳሶችም አቀብሏል።
የስፔን ላሊጋ ውጤቶችን እንመልከት። ሪያል ማድሪድ ትናንት ግራናዳን 4-1 በሆነ ውጤት አሸንፏል። ማድሪድ ከሜዳ ውጪ ነው ጨዋታውን ያደረገው። አሴንሲዮ በ19ኛው ደቂቃ፣ ናቾ ፈርናንዴስ በ25ኛው ደቂቃ ለሪያል ማድሪድ ጎል አስቆጥሮ ሪያል ማድሪድ 2-0 መራ። 34ኛው ደቂቃ ላይ ደግሞ ሉዊስ ሱዋሬዝ ለግራናዳ ጎል አስቆጥሮ 2-1 ማድረግ ችሎ ነበር። ሉዊስ ሱዋሬዝ የአትሌቲኮ ማድሪድ የቀድሞ የባርሴሎና ተጫዋች አይደለም፣ ይሄ የግራናዳው ሉዊስ ሱዋሬዝ ነው። 34ኛው ደቂቃ ላይ ጎል አስቆጥሮ 2-1 አደረገ። ከዛ በኋላ ቪኒሲየስ ከሞድሪች ያገኘውን ግልጽ ኳስ መረብ ላይ አሳርፎ በ56ኛው ደቂቃ ሪያል ማድሪድን 3-1 አደረገ። ፌርላንድ ሜንዲ በ76ኛው ደቂቃ የመጨረሻውን ጎል ማስቆጠር ችሏል። ሞንቾና ሞሬኖ ከግራናዳ በኩል በ67ኛው እና በ69ኛው ደቂቃዎች በቀይ ካርድ የወጡ ተጫዋቾች ናቸው። ሪያል ሶሲዳድ እና ቫሌንሲያ ያደረጉት ጨዋታ ባዶ ለባዶ ተጠናቋል። ሪያል ቤቲስ ከሜዳ ውጪ ሄዶ ኤሊቼን 3-0 አሸንፏል። ሄታፌም ካዲዝን 4-0 ነው ማሸነፍ የቻለው። በዚህ ሳምንት ባርሴሎናም ማሸነፍ ችሏል 1-0። ሻቪ ሄርናንዴዝ የመጀመሪያ ጨዋታውን ባርሴሎናን መርቶ 1-0 አሸንፏል። ነገር ግን የካታላን ደርቢ ነው የተደረገው። ኤስፓኞል በርካታ ሙከራዎችን ማድረግ ችሏል። ግብ ጠባቂውም የግቡ ቋሚና አግዳሚም መልሷልና ባርሴሎና ቢያሸንፍም በተለይም ደግሞ በመከላከሉ ላይ ብዙ ስራዎች እንደሚቀሩት የተመለከትንበት ጨዋታ ነው። ነገር ግን ለሻቪ ሄርናንዴዝ የመጀመሪያውን ጨዋታ ማሸነፉ በጣም ትልቅ ነገር ነው። በአሰልጣኝነት በትልቅ ደረጃ የመጀመሪያ ክለብ ነው የተረከበው። ከአላሳድ ጋር ኳታር ላይ ሰርቷል። አላሳድን በኳታር ሊግ ስኬታማ ማድረግ ችሏል። 7 ዋንጫዎችን አግኝቷል። ነገር ግን በትልቅ ደረጃ ደግሞ በአውሮፓ ያውን ባርሴሎናን ችግር ውስጥ ያለውን ክለብ ይዞ ውጤታማ ማድረግ ይጠበቅበታል። በአሰልጣኝነት በቀጣይነት በትልቅ ደረጃ ስሙን ለማስፈር በእግር ኳስ ተጫዋችነት ምንም ጥርጥር የለውም። በዓለማችን ከተመለከትናቸው በታሪክ ከተመለከትናቸው ምርጥ አማካዮች መካከል አንዱ ነው ሻቪ ሄርናንዴዝ። በአሰልጣኝነትም ቢሳካለት የብዙዎቻችን ምኞት ነው። በቅርቡ ነው የተመለከትነው እግር ኳስ ያቆመው። እንደዚህ የተመለከትናቸው ተጫዋቾች ወደ አሰልጣኝነት በብዛት እየመጡ ነው እና ቢሳካላቸው ደስ ይላል። አረ የተመለከትካቸው ያው ጨዋታ ላይ ጥሩ የሆኑ ተጫዋቾች፣ የቀድሞ ዝነኛ ተጫዋቾች ወደ አሰልጣኝነት መጥተው ስኬታማ ሲሆኑ በጣም ደስ ይላል። ዣቪ ሄርናንዴዝ የመጀመሪያውን ጨዋታ ከባርሴሎና ጋር በማሸነፍ ጀምሯል። ስኬታማ አመት እንዲያሳልፍ ነው የምመኝለት። በጣሊያን ሴሪያ ትናንት ሲጠበቅ የነበረው የኢንተር ሚላን እና ናፖሊ ጨዋታ በኢንተር ሚላን 3-2 አሸናፊነት ተጠናቋል። ቻላኖግሉ በ25ኛው ደቂቃ በፍጹም ቅጣት ምት ለኢንተር ሚላን ጎል አስቆጠረም። ዜሌንስኪ 17ኛው ደቂቃ ላይ ቀድሞ ለናፖሊ ጎል አስቆጥሮ መሪ ማድረግ ችሎ ነበረ። ቻላኖግሉ አቻ ነው ማድረግ የቻለው። ከዛ በኋላ ፔሪሲች በጭንቅላቱ ጎል አስቆጥሮ 44ኛው ደቂቃ ኢንተር ሚላን 2-1 እየመራህ ወደ ረፍት አምርተዋል። ላውታሮ ማርቲኔስ ከረፍት መልስ 61ኛው ደቂቃ ላይ ግሩም ጎል አስቆጥሮ ኢንተር ሚላን 3-1 መራ። ሜርቴንስ በ79ኛው ደቂቃ ለናፖሊ ሁለተኛው ጎል አስቆጥሮ ኢንተር ሚላኖች ተቸግረው ነበረ። ናፖሊዎች ጎል የማስቆጠሪያ ድሎችን ፈጥረው ነበረ። ሃንዳኖቪች ግብ ጠባቂው የመለሰው ኳስ እንደዚሁም ደግሞ ሜርቴንስም ጎል የማስቆጠር እድል አግኝቶ ሳይጠቀምበት ቀርቷል እና ትናንትና ናፖሊ የመጀመሪያ ሽንፈቱን በውድድር አመቱ በጣሊያን ሴሪያ ትናንትና ተሸንፏል። ኢንተር ሚላን ማሸነፉን ተከትሎ ከመሪዎቹ ጋር ያለውን የነጥብ ልዩነት ትናንትና አጥቧል። በተለይም ደግሞ መሪው ናፖሊን ማሸነፉ ከመሪው ጋር ያለውን የነጥብ ልዩነት ለማጥበብ ያው እንደዚህ አይነት ጨዋታዎች ብዙ ጊዜ የስድስት ነጥብ ጨዋታዎች ናቸው የሚባሉት እና ለኢንተር ሚላን ትናንትና በጣም ጥሩ ነበርም። ጄኖዋና ሮማ ያደረጉት ጨዋታ ሌላኛው በጣሊያን ሴሪያ ሲጠበቀተን ነበርም። ጆዜ ሞሪኒዮም ሊሰናበቱ ሁሉ ይችላሉ፣ ጫና ውስጥ ናቸው የሚሉ አስተያየቶችም መረጃዎችም ሲወጡ ነበረ ወደ ጣሊያን አካባቢ። ትናንትና ከሜዳቸው ውጪ ሮማዎች 2-0 አሸንፈዋል። አፊና ጂያን ነው ሁለቱንም ጎሎች ያስቆጠረው። እነዛ ኒዮሎን ተጠባባቂ ወንበር ላይ ያስቀምጠው ትናንትና ጆዜ ሞሪኒዮ ይህንን ወጣት ተጫዋች አፊና ጂያንን አስገብተው ሞሪኖ ተሳክቶላቸዋል። 82ኛው እና 90 ደቂቃ ተጠናቆ 4 ደቂቃ ጭማሪ ላይ ጎል አስቆጥሮ የተጫዋች ሮማን 28 ዓመቱ ላይ ነው የሚገኘው እና ቀጣይ ብዙ ተስፋ ያለው ተጫዋች ነው። የአንድሬ ሼፍሼንኮ ጄኖዋ ተሸንፏል ትናንትና በሮማ የመጀመሪያ ጨዋታውን ነው የቀድሞ የኤሲ ሚላን እና የቼልሲ ኮከብ ጄኖዋን ይዞ በአሰልጣኝነት የመራው። ከዚህ በፊት የዩክሬን ብሔራዊ ቡድን ሲመራ እንደነበረ የሚታወስ ነው። በክለብ የመጀመሪያውን ጄኖዋን ይዟል። አሁን በጣሊያን ተሸንፎ ጀምሯል። ሌላኛው ጨዋታ በሳምፕዶሪያ እና በሳላርኒታና መካከል የተደረገ ጨዋታ ነው።
ሳለርኒታና ትናንት ሸንፏል በሜዳው በሳምፕዶሪያም። ሳሶሎና ካሊያሪ ሁለታቸው አጠናቋል። ቬኔዚያ ከሜዳ ውጪ ቦሎኛን አንድ ለባዶ አሸንፏል። ናፖሊና ኤሲ ሚላን በኩል 32 ነጥቦች አንደኛና ሁለተኛ ሆነው ይመራሉ። ኢንተር ሚላን 28 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። ትናንት በጣም ጥሩ ድል ያስመዘገበው ኤሲ ሚላንም በዚህ ሳምንት ተሸንፏል። ምንም እንኳን ዝላታን ኢብራሂሞቪች ሁለት ጎሎችን ያስቆጠረበት ጨዋታ ቢሆንም በፊዮሬንቲና 4-3 በሆነው ውጤት ኤሲ ሚላን ተሸንፏል። ኢብራሂሞቪች በዚህ ጨዋታ ላይ ሁለት ጎሎችን አስቆጥሯል። ፊዮሬንቲና ግሩም ተጫዋች መሆኑን በተደጋጋሚ ያሳይቷል። ትልልቆቹ የእንግሊዝ ፕሪሚየር ሊግ ክለቦች እንደዚሁም በጣሊያንም ዩቬንቱስን ጨምሮ በስፔንም ትልልቆቹ ክለቦች የሚፈልጉት ተጫዋች ነው። ነገር ግን የዚህን ተጫዋች ዝውውር ዩቬንቱስ ለማጠናቀቅ ከጫፍ ደርሷል የሚሉ መረጃዎች እየወጡ ይገኛሉ። ከጣሊያን አካባቢ ይህ ተጫዋች ሁለት ጎሎችን አስቆጥሯል ኤሲ ሚላን ላይ በዚህ ሳምንት። አንደኛና ሁለተኛ ደረጃ ላይ የሚገኙት ሁለቱም ክለቦች ተሸንፈዋል። ኢንተር ሚላን በማሸነፉ ከሁለቱ ጋር ያለውን የነጥብ ልዩነት ወደ 4 ዝቅ ማድረግ ችሏል። አታላንታ በዚህ ሳምንት አሸንፏል። 25 ነጥቦችን ይዞ አራተኛ ደረጃ ላይ ነው የሚገኘው። ሮማ 22 ነጥቦችን ይዞ አምስተኛ፣ ላዚዮ በ21፣ ፊዮሬንቲና እና ዩቬንቱስም በተመሳሳይ 21 ነጥቦችን ይዞ እስከ ስምንተኛ ያለውን ደረጃ ይዘዋል። ከፍተኛ ጎል አስቆጣሪነቱን ኢሞቪሌ እና ቭላሆቪች በ10 ጎሎች ይመራሉ። ሁለት ሁለት ጎል የሆኑ ኳሶችን ማመቻችቶ ማቀበል ችሏል። የዲያጎ ሲሞኔ ልጅ ጂዮቫኒ ሲሞኔ 9 ጎሎችን አስቆጥሮ ይከተላቸዋል። 2 ጎል የሆነ ኳስ ማቀበል ችሏል። ለካሊያሪና ለሄላስ ቬሮና ነው ይሄንን ማድረግ አይ ማይሰሩ ነው። ተደጋፊዎች አብዛኞቹ እንዲሰናበት ፍላጎት ነበራቸው። ምክንያቱም የዘንድሮው ውድድር አመት ለኦሊ ጉናር ሶልሻየርና ለማይሰሩ ዩናይትድ ጥሩ አይደለም። የውድድሩ አመት ሲጀመር በጣም ጥሩ ነበር። ከሶስት የፕሪሚየር ሊግ ጨዋታዎች ሁለቱን አሸነፎ በአንድ ጨዋታ አቻ ወጥቶ ነው የጀመረው። ከዛ በኋላ ግን ነገሮች ተለዋውጠዋል። አራተኛውም ሳምንት ላይ በርግጥ ኒውካስል ዩናይትድን 4-1 በሆነ ውጤት ማንቸስተር ዩናይትድ አሸንፏል። ክርስቲያኖ ሮናልዶ የመጀመሪያ ጨዋታውን ባደረገበት ሳምንት የጨዋታ ሳምንት አሸንፏል። አንዳንድ ሰዎች ከኦሌ ጋር በተያያዘ ኦሌ ብቻ ተጠያቂ መሆን የለበትም፣ ምክንያቱም የክረምት የዝውውር መስኮት ሊጠናቀቅ አካባቢ ኦሌ ጉናር ሶልሻየር 6 ቁጥር ተጫዋች ነበረ ሲፈልግ የነበረው። ለተከታታይ አመታት ይሄንን ስብስብ እየገነባ መጥቷል። ጥሩ ነበረ። ባለፉት 2 አመታት ያስመዘገበው ውጤት ያንን የሚያሳይ ነው። ዘንድሮም ማጀማመሩ ጥሩ ነበር እና 6 ቁጥር ተጫዋች ቢያስፈርም ማንቸስተር ዩናይትድ ብዙ ነገሮችን መቅረፍ ይችል ነበረ። ስለዚህ ተጠያቂ መሆን ያለበት ኦሌ ብቻ አይደለም፣ የማንቸስተር ዩናይትድ አጠቃላይ ኃላፊዎችን መጠየቅ ይኖርባቸዋል ይሄንን ተጫዋች ስላላስፈረሙለት የሚልም አስተያየት ይሰጣሉ። አንዳንዶች ደግሞ ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ ማምራቱ 2 አመታት የተገነባውን ስብስብ እንዲቀየር አድርጎታል። ስለዚህ አሁን ላለው የማንቸስተር ዩናይትድ ኦሌ ብቻ አይደለም ጥያቄ መሆን ያለበት እና የማንቸስተር ዩናይትድ የክርስቲያኖ ሮናልዶ ወደ ኦልትራፎርድ ማምራትም ማንቸስተር ዩናይትድን ረብሾታል የሚሉ አስተያየቶችም የሚሰጡ አሉ። ሁለቱንም ለመመልከት እንሞክራለን፣ በሁለቱም ቦታ ያሉትን ማለት ነው። በዚህ ሳምንት ማንቸስተር ዩናይትድ በዋትፎርድ 4-1 ተሸንፏል። ይሄ የሚጠበቅ ውጤት አይደለም። ማንቸስተር ዩናይትድ በዋትፎርድ 4-1 መሸነፉ ምናልባት በዋትፎርድ ታሪክ በታሪክ ከሚመዘገቡ ምርጥ ውጤቶች መካከል አንዱ ነው፣ ምክንያቱም የማይጠበቅ ስለሆነ ማለት ነው። በእርግጥ ዋትፎርድ ሊቨርፑልን በዚህ ሜዳ ላይ ቪካሬጅ ሮድ ላይ 3-2 አሸንፏል። ይሄም በጣም ትልቅ ውጤቱ ነው ለዋትፎርድ፣ እንደዚህ ሲያሸንፍ እንመለከታለን። ነገር ግን በዚህ ሳምንት ማንቸስተር በዚህ ደረጃ ይሸነፋል ብሎ ይጠበቅ አልነበረም። በአጠቃላይ በ12 የፕሪሚየር ሊግ ጨዋታዎች 17 ነጥቦችን ነው ማንቸስተር ዩናይትድ ማግኘት የቻለው። ማግኘት ከነበረበት ነጥብ 19 ነጥቦችን ጥሏል። አንድ የጎል ዕዳ ያለበትም ክለብ ነው። አሁን ካስቆጠራቸው ጎሎች የገቡበት ጎሎች ይበልጣሉ ማለት ነው። 5 ጨዋታዎችን አሸንፏል። 5 ጨዋታዎችን ተሸንፏል። 2 ጨዋታዎችን አቻ ወጥቷል። ነጥብ የጣለባቸው ጨዋታዎች ይበልጣሉ ማለት ነው። 21 ጎሎች ተቆጥሮበታል። በእንግሊዝ ፕሪሚየር ሊግ 20 ጎሎችን አስቆጥሯል። ቅድም እንዳልነው አንድ የጎል ዕዳ አለበት። ከመሪው ቼልሲ 12 ነጥቦች ርቀት ላይ ነው የተቀመጠው። በተለይ ያለፉት 5 የፕሪሚየር ሊግ ጨዋታዎች ጥሩ አልነበሩም ለማንቸስተር ዩናይትድ። 4ቱን ተሸንፏል። በ5ቱ ጨዋታዎች ደግሞ 15 ጎሎች ተቆጥሮበታል። ለኦሌ መሸነፍ ያለፉት ጨዋታዎች ምን ያህል ተጽዕኖ እንዳላቸው ይሄ በደንብ የሚያሳይ ነው። ካለፉት 7 የፕሪሚየር ሊግ ጨዋታዎች ደግሞ 1 ጨዋታ ብቻ ነው ማሸነፍ የቻለው። ቶተናምን 3-2 ያሸነፈበት ጨዋታ እና ኦሌ እንዲቀጥል እድል የሰጠው ጨዋታ ነው። ዘንድሮ በሁሉም ውድድሮች ማንቸስተር ዩናይትድ 17 ጨዋታዎችን አድርጎ በ7ቱ ጨዋታዎች ተሸንፏል፣ የያንግ ቦይስን ጨዋታ ጨምሮ ማለት ነው። ይሄ ያልተጠበቀ ሽንፈት ነው። በአውሮፓ ቻምፒየንስ ሊግ ማንቸስተር ዩናይትድ የገጠመው በ17 ጨዋታዎች 29 ጎሎች ተቆጥረውበታል ማንቸስተር ዩናይትድ። ይሄም ምን ያህል ደካማ ጊዜን እያሳለፈ እንዳለ በደንብ የሚያሳይ ነው።
ይሁሉ ደካማ ቁጥር ዴቪድ ዴሄያ በጣም አስደናቂ ውድድር አመት ያሳለፈ ባለበት ጊዜ ላይ መሆኑ ደግሞ ማንቸስተር እንደ ቡድን ምን ያህል ችግር ውስጥ እንዳለ በደንብ የሚያሳይ ነው። የኦል ዴቪድ ዴሄያ አስደናቂ አቋም ላይ ባይሆን ኖሮ የጎል ቁጥሩ ከዚህ በላይም ከፍ ይል ነበር። የተሸነፈባቸው ጨዋታዎች፣ አቻ የወጣባቸው ጨዋታዎች ምናልባት ከዚህም በላይ ከፍ ሊሉ ይችሉ ነበርና ዴቪድ ዴሄያ ብዙ ጨዋታዎች ላይ ማንቸስተር ዩናይትድ እንደታደገው ምንም ትርጥር የለውም። እናም ጥሩ በሆነበት የውድድር አመት እንደዚህ አይነት አስከፊ ቁጥሮች ነው ማንቸስተር ዩናይትድ ያሉትና አንዳ ያው ኦሌ መሰናበቱ ብዙም የሚገርም ላይሆን ይችላል። የዘንድሮ አመት ቁጥሮች ምንድነው የሚያመለክቱን ካለን አንደኛ ማንቸስተር ዩናይትድ ጎሎች በቀላሉ የሚቆጠሩበት ነው። ሁለት ጨዋታዎች ላይ ብቻ ነው ከ17ቱ ጨዋታዎች ጎል ሳይቆጠርበት የወጣው ከቶተናምና ኮልቭስ ጨዋታ ጋር ማለት ነው። የቶተናምን ጨዋታ 3-0 ያሸነፈበት ጨዋታ ነው። ጎሎችንም በርግጥ የሚያስቆጥር ነው ማንቸስተር ዩናይትድ 28 ጎሎች ተቆጥረዋል በ17 ጨዋታዎች። ነገር ግን በሶስት ጨዋታዎች ላይ ጎል አላስቆጠረም ከማንቸስተር ሲቲ፣ ከሊቨርፑልና ካስቶን ቪላ ጋር በነዚህ ጨዋታዎች ላይ የተሸነፈበት ጨዋታ ነው። ያስቆጠራቸውን ጎሎች ለጨዋታዎቹ ላደረጋቸው ጨዋታዎች ስናከፍል በአንዳንድ ጨዋታዎች ላይ በርካታ ጎሎችን አስቆጥሮ አሸንፏል፣ በአንዳንድ ጨዋታዎች ላይ ደግሞ ጎል አላስቆጠረም በጣም ጥቂት ጎሎችን አስቆጥሮ ደግሞ ተሸንፏል። እና ለየጨዋታዎቹ ጎሎችን ስናከፋፍል ነው ማንቸስተር ዩናይትድ ወጥ የሆነ አቋም እንዳላሳየ በደንብ የምንረዳው። በሶስት ጨዋታዎች ላይ 12 ጎሎችን አስቆጥሯል፣ በሊድስ ላይ 5፣ በኒውካስል ላይ 4፣ በቶተናም ላይ 3። ስለዚህ ይህ ማንቸስተር ዩናይትድ 28 ጎሎችን ያስቆጠረ እንጂ አብዛኞቹን በጥቂት ቡድኖች ላይ ማስቆጠሩንም በደንብ የሚያሳይ ነው። ከ28 ጎሎች ላይ በሶስቱ የተቆጠሩትን ጎሎች ቀንሰን የቀሩትን ለሌሎች ጨዋታዎች ብናካፍላቸው ለማሸነፍ ሌሎችን ጨዋታዎች ምን ያህል አስቸጋሪ እንደሆነ በደንብ የሚያሳይ ነው። ወጥ የሆነ አቋም ለማሳየት በጣም ተቸግሯል። በሊቨርፑል 5-0 ተሸንፎ በሳምንቱ ደግሞ ቶተናምን 3-0 አሸንፏል። ይሄ በደንብ የማንቸስተርን ምናልባት እነዚህ ሁለት ሳምንታት በደንብ ሊገልጹት ይችላሉ። ከዚህ ጨዋታ በተጨማሪም ሌሎች ጨዋታዎችን ተሸንፏል። በአጠቃላይ ማግኘት ከነበረበት ነጥብ 19ን ማግኘት አልቻለም። ይሄ አጠቃላይ ማንቸስተር ዩናይትድንና ኦሌን የሚገልጽ ቁጥር ነው። ነገር ግን ደግሞ አንዳንዶች ጥያቄ ያነሳሉ እዚህ ላይ። ለምሳሌ ኦሌን የሚከላከሉ ሰዎች አንደኛ የሮናልዶ መፈረም የቡድን ግንባታው ላይ ተጽዕኖ ፈጥሮበታል። ካቻምና ማንቸስተር ዩናይትድ 3ኛ ደረጃን ይዞ አጠናቋል። አምና 2ኛ ደረጃን ይዞ አጠናቋል። የውድድር አመቱ ሲጀምር ደግሞ በጣም ጥሩ ነበረ ማንቸስተር ዩናይትድ። አስታውሳለሁ እስከ ኢንተርናሽናል ብሬክ ወደ ብሔራዊ ቡድን ጨዋታዎች ክለቦች ያው ጨዋታዎች ከማምራታቸው በፊት 3 ጨዋታዎችን አድርጎ ማንቸስተር ሁለቱን አሸንፎ በአንዱ አቻ ወጥቶ በጥሩ ሙድ ላይ ሆኖ ነው ማንቸስተር ተጫዋቾች ወደ ብሔራዊ ቡድን ጨዋታ ያመሩትና ከዛ በኋላ ክርስቲያኖ ሮናልዶ ለማንቸስተር ዩናይትድ መፈረሙ ተረጋገጠ። በጣም ደስታ ነበረ። ሲመለስም የመጀመሪያ 4ኛ ሳምንት ላይ ማንቸስተር 4-1 ኒውካስልን አሸነፈ። ነገር ግን እዚህ ጨዋታ ላይም ሮናልዶ ማንቸስተርን ከመቀላቀሉም በፊት የሮናልዶ ወደ ማንቸስተር ዩናይትድ ማምራት ጥሩ ነገር ብቻ ሳይሆን ወደ ክለቡ ይዞ የሚመጣው በዛው ልክ ደግሞ ብዙ ችግሮችንም ይዞ ይመጣል የሚል አስተያየት ሲሰጡ የነበሩ ሰዎች ቁጥሮችን አስደግፈው እንደዚህ እያቀረቡ ይገኛሉ። ወደ ማንቸስተር ዩናይትድ ክርስቲያኖ ሮናልዶ ካመራ በኋላ ያው ክርስቲያኖ ሮናልዶ ካደረጋቸው ጨዋታዎች 5 ጨዋታዎችን ተሸንፏል። በእንግሊዝ ፕሪሚየር ሊግ 9 ጨዋታዎችን አድርጎ ማንቸስተር ዩናይትድ 5ቱን ተሸንፎ 3ቱን አሸንፏል፣ አንዱን አቻ ወጥቷል። ከሮናልዶ ቀድሞ የተደረጉ 3 ጨዋታዎች ላይ በ3ቱም አልተሸነፈም፣ 2ቱን አሸንፎ ነበረ። በእርግጥ ጨዋታዎቹ ቀላል ናቸው። በዛው ልክ ደግሞ ማንቸስተር ዩናይትድ የገጠማቸውም ክለቦች ክርስቲያኖ ሮናልዶ ከመጣ በኋላ ከገጠማቸው ክለቦች በደረጃ ያነሱ ናቸው የሚል አስተያየትም የሚሰጡ አሉ። ሮናልዶን የሚከላከሉ ሰዎችን በተመሳሳይ ያነሳሉ። ነገር ግን ቁጥሮቹ ግን ልክ ሮናልዶን ካስፈረመ በኋላ ማንቸስተር ዩናይትድ ብዙ እንደተቸገረ የሚያሳዩ ናቸው። እናም 7 ጨዋታ 2 ከሮናልዶ መፈረም አስቀድሞ 7 ጨዋታ 7 ጎሎችን አስቆጥሮ 2ቱን አሸንፎ አንዳቻ የወጣ ቡድን ያልተሸነፈ 2 ጎሎች ብቻ የተቆጠሩበት ነበር። ሊድስ ዩናይትድን 5-1 ሳውዝሃምፕተንን ጋር አንዳቻ እንደዚሁም ወልፍስን 1-0 ያሸነፈ ክለብ ነበረ። ከዛ በኋላ ግን ተቸግሯል። የጨዋታም ፎርሜሽኑንም ለመቀየር ተገዷል እና ይሄም ያው ሮናልዶን ለመጠቀም ሲባል የተደረገ ነው እና ከዚህ አንጻር ቡድኑን ዋጋ አስከፍሎታል የሚል አስተያየት የሚያነሱም አሉ። ከሮናልዶ ወደ ኦልትራፎርድ መጓዝ በኋላ ተጽዕኖቸው እጅግ የቀነሰ ተጫዋቾች አሉ። አንደኛው ፖግባ ነው። በመጀመሪያ 3 ጨዋታዎች 5 ጎል የሆኑ ኳሶችን ለክለብ አጋሮቹ አቀብሏል። ከዛ በኋላ 2 ነው ይሄንን ማድረግ የቻለው። ከሊድስ ዩናይትድ ጋር 4፣ ከሳውዝሃምፕተን ጋር 1
ጎል የሆነ ኳስ አቀብሏል። የፖግባ አመት ሊሆን ይችላልም ሲባል ነበር። ነገር ግን ከዛ በኋላ ይሄ ተጫዋች ጠፍቷል። ሁለት ጎል የሆነ ኳሶችን ብቻ ነው አመቻችቶ ማቀበል የቻለው። ብሩኖ ፈርናንዴዝ፣ ግሪንውድ ጎሎችን ሲያስቆጥሩ ጎል የሆነ ኳሶችን አመቻችቶም ሲያቀብሉ ነበር። ነገር ግን ተጽዕኖአቸው ከየጫዋታ ጫዋታ በደንብ እየቀነሰ መጥቷልና ይሄም የክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ መምጣት የፈጠረው ችግር ነው በሚል ያነሳሉ። የዩቬንቱስ በነበረ ጊዜም ቀድሞ ከነበረው ዩቬንቱስ እንደ ቡድን እንደ ስብስብ ሲጫወቱበት ከነበረው መንገድ በብዙ መልኩ ተለውጧልና ሮናልዶ ከዩቬንቱስ ከተሰናበተ በኋላም ቦኑቺ ያለሱ የተሻለ ነበርን የሚል አስተያየት ሰጥቷልና ይሄንንም አስተያየት በመያዝ ሮናልዶ አሁን መምጣቱ ችግር ፈጥሮበታል ማንቸስተር ዩናይትድ ላይ የሚል አስተያየት ሰጥቷል። በሌላ በኩል ደግሞ በማንቸስተር ዩናይትድ ያለውን የክርስቲያኖ ሮናልዶን ቁጥር ስትመለከት ደግሞ በጣም አስደናቂ ነው። በፕሪሚየር ሊጉ 4 ጎሎችን አስቆጥሮ 2 ጎል የሆኑ ኳሶችን አቀብሏል። በቻምፒየንስ ሊጉ 5 ጎሎችን አስቆጥሯል። በአጠቃላይ 9 ጎሎችን አስቆጥሮ 2 ጎል የሆኑ ኳሶችን ሰጥቷል። ይሄ በጣም ያስደንቅ ቁጥር ነው አይደል? 13 ጨዋታዎችን አድርጎ ጎሎችን ያስቆጥራል፣ ጎል የሆኑ ኳሶችንም አመቻችቶ ማቀበል ይችላልና አሁን እዚህ ጋር ነው ብዙዎች ጥያቄ የሚያነሱት። ክርስቲያኖ ሮናልዶን የሚከላከሉት ኦሌ በደንብ ይህንን ተጫዋች መጠቀም የሚችልበት ኢንፎርሜሽን ማዘጋጀት የአሰልጣኝነት ግዴታ ስለሆነ በደንብ መጠቀም ነበረበት። ክርስቲያኖ ሮናልዶ የተመሰከረለት ተጫዋች ነው። ጎሎችን ያስቆጥሯል። አሸናፊ ተጫዋች ነው። ብዙ ዋንጫዎችን ወስዷል። ከማንቸስተር ዩናይትድ ጋርም ከሌሎች ክለቦች ጋርም ዋንጫ መውሰድ የቻለ ተጫዋች ነው እና ይህንን ተጫዋች በሚገባ መጠቀም የአሰልጣኙ ግዴታ ነው። ስለዚህ አሰልጣኙ መሰናበት ነው ያለበት የሚል አስተያየት የሚሰጡ አሉ። ቀድሞ ደግሞ የገነባው ቡድን አለና ኦሌ ሮናልዶ ከመጣ በኋላ ለሱ ሲል ብዙ ነገሮችን አበላሽቷል። እሱ ደግሞ የሚፈልግ የነበረው 6 ቁጥር ተጫዋች ነው። በዚህም ምክንያት ማንቸስተር ዩናይትድ ተጋላጭ ሆኗል፣ ጎሎች የተቆጠሩበት ነው የሚልም አስተያየት የሚያነሱ አሉና እነዚህ ሁለት አስተያየቶች ናቸው የሰጡ የሚገኙት። ከሮናልዶ ጋር ጥያቄዎች ይነሳሉ። የመጀመሪያው የሮናልዶ በማንቸስተር ዩናይትድ መጫወት የሚደግፉ ሮናልዶ ወሳኝ ጎሎችን አስቆጥሮ ክለቡን ታድጓል፣ አሸናፊ አድርጓል። አሸናፊ ያደረጉ ጎሎችን በተደጋጋሚ አስቆጥሯል በማንቸስተር ዩናይትድ በአውሮፓ ቻምፒየንስ ሊግም በእንግሊዝ ፕሪሚየር ሊግም። ስለዚህ ሮናልዶ ችግር ሊሆን አይችልም የሚል አስተያየት ይሰጣሉ። ለዚህ ደግሞ ኦሌ መሰናበት አልነበረበትም፣ የክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ መምጣት ችግር ፈጥሮበታል የሚሉት ደግሞ ሮናልዶ ባይፈርም ኖሮ ማንቸስተር ዩናይትድ በእነዚህ ጨዋታዎች ውስጥ ላይ ችግር ውስጥ እንኳን አይገባም ነበር። በቀላሉ የሚያሸንፋቸው ጨዋታዎች ላይ ነው ችግር ውስጥ እየገባ መጨረሻ ላይ ክርስቲያኖ ሮናልዶ ጎሎችን እያስቆጠረ ማንቸስተር ሲያሸንፍ የነበረውና እንደ ስብስብ የነበረው ማንቸስተር ዩናይትድ እነዚህን ጨዋታዎች በቀላሉ ማሸነፍ ይችል ነበር የሚል አስተያየት ይሰጣሉ። ሁለተኛው ሮናልዶ ከፈረመ በኋላ ተላላቅ ተጫዋቾች ጨዋታዎችን አድርጓል ማንቸስተር፣ ለምሳሌ ከሲቲ ጋር ከሊቨርፑል ጋርም አድርጓል። ስለዚህ በእነዚህ ጨዋታዎች ማንቸስተር ዩናይትድ መሸነፉ ብዙም አይገርምም የሚል ማስተያየት የሚሰጡ አሉ። ለዚህ ደግሞ በዋትፎርድ፣ በአስቶን ቪላ፣ በሌስተር ሲቲ፣ በያንግ ቦይስ ተሸንፏል ማንቸስተር ዩናይትድ። በሊቨርፑል እና በሲቲ መሸነፉ ብዙም ላይገርም ይችላል። ነገር ግን በእነዚህ ጨዋታዎች መሸነፉ ደግሞ ያል ከሮናልዶ ጋርም ማንቸስተር ዩናይትድ ችግር እንዳለበት በደንብ የሚያሳይ ነው የሚል አስተያየት ይሰጣሉ። እነዚህ ሁለት አስተያየቶች ናቸው የተሰጡ የሚገኙት። በእኔ በኩል ሮናልዶ ወደ ማንቸስተር ዩናይትድ መምጣቱ የፈጠረው ችግር እንዳለ ምንም ጥርጥር የለውም። ጎሎችን አስቆጥሯል፣ ጎል የሆኑ ኳሶችን አመቻችቶ አቀብሏል። ነገር ግን ማንቸስተር ዩናይትድ አምና ከነበረበት አቋም ያስፈረማቸውን ተጫዋች ቫራንን አስፈርመዋል። በመከላከል በጣም ጥሩ ሆኗል፣ ምንም እንኳን በጉዳት የተወሰኑ ጨዋታዎችን ባያደርግም። እንደዚሁም ደግሞ ሳንቾንም አስፈርመዋል። በዘንድሮ ውድድር ዓመት ላይ የተከላካይ አማካይ ስፍራ ላይ በጣም ጠንካራ ተጫዋች ኦሌ እንደሚፈልገው አይነት ተጫዋች ቢያስፈርም በእኔ በኩል የተሻለ ሊሆን ጉዞ ማድረግ ይችል ነበር እስካሁን 12 ሳምንታት ድረስ። ነገር ግን ደግሞ ክርስቲያኖ ሮናልዶ ወደ ማንቸስተር ሲቲ ከሚያመራ የታሪክም ጉዳይ ነው እና ማንቸስተር ዩናይትዶችም ደግሞ ማስፈረማቸው ጥሩ ነበረ፣ ምጥሩ ነው። ስለዚህ ኦሌ ይህንን ተጫዋች ደግሞ ከፈረመ በትክክል መጠቀም አለበት እና ያው ወደ መሰናበቱ ትክክል ነው ወደሚልም ደግሞ የሚያዘነብል አስተያየት አለኝ። ነገር ግን ችግር መፍጠሩ ምንም ጥርጥር የለውም። በአጠቃላይ 168 ጨዋታዎችን በማንቸስተር ዩናይትድ ኦሌ መርቶ 91ን ተሸንፏል፣ 37ቱን አቻ ወጥቷል፣ 40 ጨዋታዎችን ተሸንፏል። 54% የማሸነፍ ንጻሬ ነው ያለው። ቫንሃል ሞሪኒዮ 58፣ ቫንሃል 52፣ ሞይስ 53 እና ሞሪኒዮ ብቻ ነው